ሰላም ዲናችሁ የአስኳላ አካዳሚ ቤተሰቦች እንደምከረማችሁ በዚህኛው ቪዲዮ ደግሞ የቻፕተር 1 ሁለተኛው ርዕሰ ጉዳይ ላይ ወይም ደግሞ ሰከንድ ፓርት ኦፍ ቻፕተር 1 ላይ ተገኝተናል። ዛሬ የምናየው ቪዲዮ ሴት ቲዮሪ ነው። what sets in venn diagram ሴትን ኦፕሬሽንስ እንዴት ነው የምንገልጻቸው የምንሰራቸው ዲስክሪፕሽን ኦፍ ሴት venn diagram and operation of ሴትን የምናየው ይሆናል ማለት ነው። ሶ ሴት ምንድነው ከዚህ ቻፕተር መጨረሻ ላይ ምንድነው አኮምፕሊሽ ማድረግ ያለብን ነገር የሚለው ወይም ደግሞ ሴክሽን ኦብጀክቲቮች አሉ። explain the concept of sets yes ሴትን 9ኛ ክፍል almost I think yes 9ኛ ክፍል ላይ ይመስለኛል ከዚህ በፊት ተምረናል። የሆነ ኮንሴፕቱን እናውቀዋለን ግን በዚህም በቀረበው እዚህ ጋር ያሉት ጥሩ ኮንሴፕቶች ናቸው የተነሱትኝ። ሶ ኮንሴፕት ኦፍ ሴት ኤክስፕሌን እናደርግ ይገባን። ዲስክራይብ ሴትስ ኢን ዲፈረንት ወይ በተለያዩ መንገዶችን ሴትን መግለጽ አይደንቲፋይ ኦፕሬሽንስ ኦፍ ሴትስ ኦፕሬሽኖች አሉትኝ ኢሉስትሬት ዩዚንግ venn diagram ስለዚህ ሰርክሎችን በመጠቀም እነዚህ ሴትን ዲስክራይብ ማድረግ ኢሉስትሬት ማድረግ እነዚህ ይህን ሴክሽን ከጨረስን በኋላ አኮምፕሊሽ ማድረግ አለባችሁ ተብሎ የሚጠበቅ ነገር ነው። ስለዚህ we have to concern all about this እኔም በተቻለ መጠን እነዚህን ሐሳቦች ለመንካት ሞክራለሁ ማለት ነው። okay the concept of sets ሴት ስንል ከዚህ ስብስብ በአማርኛው ስብስብ ነው። ስብስብ ስንል ምንድነው የሚለውን ነገር እናውቃለን አይደል? a collection ነው well defined object ስለዚህ well defined የሆኑ ኦብጀክቶች ምንድናቸው ኮሌክሽን ነው። ስለዚህ well defined collection አንድ ራሱን የቻለ ሐሳብ ነው። ስብስብ ሴት ኮሌክሽን yes collection ስብስብ እንደማለት ነው። yes ጥርቅም የምን የነገሮች ጥርቅም እነዛ ነገሮች ምን ይሆኑ ናቸው well defined ይሆኑ ናቸው። well defined ማለት በደንብ የተገለጸ ስለዚህ ሴት ስንል በደንብ የተገለጸ የነገሮች ጥርቅም ማለት ነው። ኦኬ እዚህ ጋር ስላለ the term set is an undefined term yes define ያልተደረገ term ነው. just as a point a line are undefined terms in geometry yes some point ስንል just ነጥብ ነው ዲቴል የሆነ ማብራሪያ የለም ማለት ነው። ላይን ሁለት ነጥቦች መካከል ያለ yes መስመር ብለን ዲፋይን የምናደርገው ግን በጂኦሜትሪ undefined የሆነ term ነው። ልክ እነዚህ ፖይንት እና ላይንም ይህ ሴት undefined የሆነ term ነው ማለት ነው። however the concept of a set permeates every aspect of mathematics እያንዳንዱ የማትማቲክስ አስፔክት ውስጥ ምን የሚል ነው ማለት ነው የሚገባ ኮንሴፕት ነው። set theory underlies the language and concepts of modern mathematics yes concept of the language conceptም underline የምናደርገው ነው። the term set refers to yes እዚህ ጋር እንደምታዩት ሪፈር የሚያደርገው ሴት ስንል እዚህ ጋር ያለው well defined collection of objects በደንብ የተገለጹ ምን የነገሮች ጥርቅም እነዛ የነገሮች ጥርቅም that share what a certain property or certain properties ስለዚህ እነዛ በደንብ የተገለጹ የነገሮች ጥርቅም ናቸው ያልናቸው ነገሮች የሚያጋራቸው የጋራ ይሁን ምን ያላቸው አሉ ማለት ነው። የሆኑ ጸባዮች አሉ የሆኑ ነገሮች አሉ አንድ ብቻ ላይሆን ይችላል ከአንድ በላይ የሆኑ እርስ በርስ የሚያገናኛቸው እርስ በርስ የሚያያይዛቸው በዛ ስብስብ ውስጥ እንዲሆኑ ያደረጋቸው የጋራ የሆነ ነገር ሊኖራቸው ይገባል ማለት ነው። for example ኢትዮጵያውያን አበበ ከበደ ሰላም ሄርሜላ ኢትዮጵያውያን ናቸው ተብሎ በኢትዮጵያ ስብስብ ውስጥ ቢገቡ እነዚህ አራት ሰዎች well defined የሆኑ collection of objects ናቸው yes human ናቸው yes collection of person ናቸው እነዛ ፐርሰኖች ግን ምን አላቸው ሼር የሚያደርጉ certain property አላቸው yes በዛ ስብስብ ውስጥ እንዲገቡ ያደረጋቸው የሆነ ፕሮፐርቲ ነው። ምን አይነት ፕሮፐርቲ ኢትዮጵያዊ ተብሎ ነው ሴቱ ሲገለጽ ኦኬ ኢትዮጵያዊ እነዚህ ናቸው ተብሎ ነው የሚገለጸው እንትና ኢትዮጵያዊ ናቸው ስብስቡ ስለዚህ እንዲሰባሰቡ ያደርጋቸው በዛ በስብስብ ውስጥ እንዲገቡ ያደርጋቸው እነሱን
የጋራ የሆነ ሼር የሚያደርጉት ኮመን ፕሮፐርቲ ስላላቸው ነው ማለት ነው ስለዚህ ሴት ስንል ግዴታ ምን ያስፈልጋል የጋራ የሆነ certain properties ያስፈልጋቸዋል ማለት ነው በምን በኮሌክሽን ኦፍ ኦብጀክቶች ውስጥ so the term well defined በደንብ የተገለጸ ማለት ነው here means that the set is described in such a way that one can decide whether or not a given object belongs in the set yes one can decide whether or not a given object belongs in the set ስለዚህ አንዱ መወሰን የሚችል ነው ኦኬ በዚህ በሴቱ አባል ነው አይደለም የሚለው well defined በደንብ የተገለጸ ስለሆነ we can decide yes whether it is not a given object belongs in the set የሴቱ አባል ነው አይደለም የምንለው በደንብ እንገልጽ ያስችለናል ማለት ነው well defined በደንብ የተገለጸ የሚለው ቃል ሪፈር የሚያደርገው ይሄን ነው if a is a set ነው then the objects of the collection A are called elements or member of set let's setን more በካፒታል ሌተር ነው የምንገልጸው A ካልና እነዛ ኮሌክሽኖቹ በሙሉ የኤ አባሎች ናቸው ወይም ሜምበሮች ናቸው ወይም ደግሞ ኤሌመንቶች ናቸው በዛ ውስጥ በውስጥ ኮኔክት የተደረጉ ኦብጀክቶች ናቸው እንደማለት ነው if x is an element of the set A እዚህ ኤሌመንቱን ስንጽፍ በኢ ምልክት እንጽፋለን ማለት ነው ይህ ማለት ኤሌመንት ነው ሜምበር ነው yes በኮሌክሽን ውስጥ አለ x is an element of A x is a member of A x is a collection of A በኮሌክሽኑ አለ ብለን መግለጽ እንችላለን በእነዚህ በተለያዩ ተርሞች if x is not an element of A ምን ሰረዝ ዝባር ነገር እናደርጋለን ማለት ነው በዚህ በኢ as a convention we use capital letter to denote the name of sets lower case letters for elements ስለዚህ ሴቶቹን ስንጠቀም በካፒታል ሌተር ነው ስሞል ሌተሮችን የሚጠቀሙ or lower case ሌተሮችን ደግሞ for ኤሌመንቶች ናቸው ማለት ነው በዛው ውስጥ ለሚገኙ ስብስቦቹ የምንጠቀማቸው lower case ነው note that for each objects x and each set A ለእያንዳንዱ exactly one of x is an element of A or x is not an element of A but not both must be true yes የሆነ ኦብጀክት አለ x የተባለ ካልና ወይ የኤ አባል ነው ወይ የኤ አባል አይደለም በአንድ ጊዜ ምን ሊሆን አይችልም የኤ አባል ሊሆንም ላይሆንም አይችልም like truth value true ወይም false እንደሚሆነው ሁሉ bothም በአንድ ጊዜም አንድ ኦብጀክት true falseም ላይሆን እንደሚችል እዚህ ጋር አንድ ኦብጀክት የኤ አባልም ላይሆንም አይችልም በአንድ ጊዜ ማለት ነው እዚህ ጋር more እናስተውል ይገባል ማለት ነው description of sets ስለዚህ እነዚህ ሴቶችን የነገሮች የጋራ የሆነ የሚያግባባቸው አንድ ላይ ኮኔክት እንዲደረጉ ያረጋቸው well defined የሆነ ኦብጀክቶች ናቸው ሼር የሚያደርጉት የሆነ ነገር አላቸው ካልነ እነዛን ነገሮች ዲስክራይብ ስናደርግ በምን አይነት መልኩ ነው ዲስክራይብ የምናደርገው የሚለውን እዚህ ጋር በአራት አይነት መንገዶች ዲስክራይብ ተደርገው እናገኛለን ማለት ነው የመጀመሪያው ቨርባል ሜተድ ቨርባል ማለት ቃል በጽሁፍ ማለት ነው means in this method an ordinary English statement with minimum mathematical symbolization of the property of the element is used to describe what a set ስለዚህ ሴትን ዲስክራይብ ለማድረግ የምንጠቀመው እንግሊሽ ኦርዲናሪ እንግሊሽ የሆነ ስቴትመንት እና ማትማቲካል ሲምቦላይዜሽን በጣም ትንሾችን ነው እነሱን ተጠቅመን የምንገልጸው ቨርባል ሜተድ ነው እዚህ ጋር ሞር ኮንሰርን ወይም ደግሞ ማየት ያለባችሁ አብዛኛውን ጊዜ የምንጠቀመው እንግሊሽ ስቴትመንት ነው ስቴትመንት የምንጠቀም ከሆነ this is verbal method description of sets actually the statement what could be in any language ማንኛውም language ይሆናል yes okay the set of counting numbers less than 10 ከ10 በታች ሆነ መቁጠሪያ ቁጥሮች ይሄ በምንድን ነው የተገለጸው በእንግሊሽ ስቴትመንት ነው አይደል ኦርዲናሪ እንግሊሽ ስቴትመንት ነው the set of letters in the word አዲስ አበባ የሚሉት ቃል ውስጥ ያሉ የኖች ሌተሮች ስብስብ the set of all countries in Africa በአፍሪካ ውስጥ ያሉ የሀገራቶች ስብስብ አሁን እዚህ ጋር የሚያገናኛቸው well defined ስነ ወይም ነው ሼር የሚያደርጉት የጋራ ነገር አላቸው yes
እዚህ ጋር ምን አለ ከ10 በታች ሆኑ መቁጠሪያ ቁጥሮች ናቸው እዚህ ጋር አዲስ አበባ በሚለው ውስጥ ነው ያሉት ፊደላቶች ቃላቶቹ እዚህ ጋር ደግሞ እነዚህ ሁሉ ሀገራቶች የት ነው የሚኖሩት አፍሪካ ኮንቲኔንት ውስጥ ነው የሚኖሩት ማለት ነው ስለዚህ አፍሪካ አዲስ አበባ ከ10 በታች ያሉ መቁጠሪያ ቁጥሮች እነዚህ ሼር የሚያደርጓቸው ኮመን ፕሮፐርቲዎች ናቸው ማለት ነው ስለዚህ እነዚህ ሶስቱን በመጠቀም ኦርዲናሪ እንግሊሽ ስቴትመንት በመጠቀም እንደነዚህ አይነት verbal description of ሴቶችን ማድረግ እንችላለን ማለት ነው መግለጽ እንችላለን roster or complete listing method ይሄ ደግሞ የሜምበሮቹን ኤሌመንቶቹን እያንዳንዱ በሙሉ መግለጽ ማለት ነው ይሄን አብዛኛውን ጊዜ ያው ፋናይት ነው ወይም ደግሞ ሊሚት ለጥቂት ቁጥሮች ነው በተለይ ቁጥሮች ላይ የምንጠቀመው ብዙ ሜምበር ለሌላቸው ብዙ ኤሌመንቶች ለሌላቸው ሴቶች ነው ማለት ነው ምክንያቱም ብዙ ኤሌመንት ያላቸው ከሆኑ እነሱን ሁሉ ለመጥቀስ ጊዜም አቁም ብዙ ነገሮችም ስለማይኖሩን ኮምፕሊት የምንጠቀመው በጣም ብዙ ሳይሆኑ ጥቂት ኤሌመንት ላላቸው ሴቶች ናቸው ማለት ነው if the elements of a set can be listed we list them all between a brace yes በብሬሶች መካከል ነው ማለት ነው የምንጽፈው for example a is the subset of በእነዚህ መካከል የምንጽፋቸው እያንዳንዱ ነገሮች የሴቱ አባሎች ናቸው ማለት ነው without repetition separating by commas yes እዚያ አባላቶችን በኮማ ነው የምንከፍላቸው ማለት ነው and without concern about the order of their appearance ስለዚህ ማንኛው ከማንኛው በለጠ የትኛው ስንተኛ ላይ መሆን አለበት በሚለው ሊያከራክረን አይገባም ማለት ነው because አባል እስከሆነ ድረስ በምንም አይነት ሁኔታ ቢሆን ያን ያህል ችግር አይፈጥርም ማለት ነው the roster በሌላ ስሙ roster ነው for example the set of vowels አናባቢዎች in English alphabet may be described as in bracket a e i o u አሁን እነዚህ 5 ፊደላቶች ናቸው yes ብንገልጻቸው ያን ያህል ቦታ ጊዜ የሚወስዱ አይደሉም ማለት ነው እነዚህ አይነቶችን complete listing method እንጠቀማለን the set of positive factors of 24 yes የ24 አካፋይ ቁጥሮችን ድረስ 1 2 3 4 6 8 12 24 እነዚህ አካፋዮች ናቸው የ24 ሶ እነዚህ ምንድናቸው ማለት ነው ጥቂት ቁጥሮች ናቸው ስለዚህ በኮምፕሊት ሊስቲንግ መጠቀም እንችላለን ግን በጣም ብዙ ቁጥሮች ከሆኑ ሁሉ ጊዜ ቢሆን አንጠቀማቸው ማለት ነው ስለዚህ ሌላ ዘዴ መፈለግ ግድ ይላል ኦኬ ሪማርክ በደንብ እናስተውላት የሚገባ ኮንሴፕት ነው we agree on the convention that the order of writing element in the list is immaterial yes ሊስቱ ተዘበራረቀ አንደኛው ቀደመ አንደኛው ዘገየ it doesn't matter as a result of sets abc bca and cba contains the same element yes ተመሳሳይ ኤሌመንት ነው የያዘው ማን a b and c እነዚህ ሶስት ኤሌመንቶች ያዘ ነው ስለዚህ abc ያረግነው bca cab ያረግነው ልዩነት አይፈጥርም ማለት ነው the set a a b b እዚህ ጋር ያሉት ደግሞ አምስት ይመስሉናል ግን contains just two distinct elements namely a and b hence it is the same set of ab we list distinct elements without repetition ለምሳሌ እዚህ ጋር እንበልና ሁለት ሰዎች አሉ ጥቃቅንና አነስተኛ ወይ ደግሞ ሱቅ ነገር ከፈቱ የሸቀጣ ሸቀጥ ሱቅ ከፈቱ አበበና ከበደ ይባላሉ ደስ አበበና ከበደ ሁለት የሸቀጣ ሸቀጥ ሱቅ ከፈቱ ሪፖርት ሲያደርጉ ከበደ የሱቁ ባለቤት ከበደ አበበ ናቸው ቢባል አምስት ጊዜ ስለጻፏቸው ሰዎቹ አምስት አይሆኑ ደስ አበበና ከበደ ናቸው ሁለቱ ግን አምስት ጊዜ ስለጻፏቸው የኤሌመንትነታቸው ወይም ደግሞ የባለቤትነታቸው ብዛት አይጨምርም ማለት ነው ስለዚህ በዚህም ሪፒቲሽን ምንም ጥቅም የለውም yes ሜምበሩ የተለየ ሜምበር ነው እንድንል አያስገድደንም እዚህ ጋር ኮንሰርን የምናደርገው ምን አይነት ሜምበሮች አሉ ነው ኦኬ ኤ አለ ኤ ስንት ነው ያለው ኤ አንድ ጊዜ አለ ሁለት ጊዜ ባንድ ላይ ሊሆን አይችልም yes ሁለት ጊዜ የአንድ ሴት ሁለት ጊዜ አባል ሊሆን አይችልም ኤ
ሊሆን የሚችለው አንድ ጊዜ ነው ስለዚህ b አለ b 3 ጊዜ ነው የተጻፈው ግን b ነው ስለዚህ አንዱን የሚወስደው a ነው እነዚህ ከሁለቱ አንዱን የሚወስደው ማለት ነው because ኤሌመንት ናቸው we list distinct elements without repetition መጻፍ ያለብን ያው without repetition መሆን አለበት okay let a equals to set a equals to a b እዚህ ጋር ደግሞ ምን አለ ማለት ነው በብራኬት ለብቻው ተቀምጧል ማለት ነው elements of a የa elements ስንል a አለ b አለ in the bracket c አለ c እና in the bracket c እዚህ ጋር ያለችው ይለያያሉ ማለት ነው yes c አለች in the bracket ውስጥ ደግሞ c አለች ሁለቱ ቫልዩዎች ምን ይላሉ distinct የሆኑ የተለዩ ቫልዩዎች ናቸው notice that a and in the bracket a are different objects yes እዚህ ጋር ያለው in the bracket ነው ይህ element of a ነው ይቺ c ግን element of a አይደለችም ስለዚህ ግዴታ ኤሌመንት ለማለት በኮማ ውስጥ መቀመጥ አለበት ማለት ነው ይሄኛው በብራኬት ውስጥ ነው ስለዚህ ብራኬቱ በራሱ ኮማ ውስጥ ስለተቀመጠ ብራኬቱን እንዳለ ነው ሜምበር ነው ኤሌመንት ነው ብለን እንስሉ እንጂ ውስጥ ላይ ያለችውን ሲሆን ብቻ አናወጣም ማለት ነው let b equals to set b is an element of what bracket of a the only element of b is yes bracket of a ነው ማለት ነው let's see ab a እዚህ ጋር ልዩነት አለው ab አራት ጊዜ a ተጽፏል yes ሁለት ጊዜ ኦኬ a እና b ብቻ ናቸው ብለን አንወስድም ለምን በኮማው መካከል ያለው ልዩነት እዚህ ጋር ስለምናይ ማለት ነው እዚህ ጋር አንድ አለ እዚህ ጋር ሁለተኛ በኮማ ስለተከፈለ ይሄኛው ኮማ አለ እቺ አንድ ኤሌመንት ናት በዚህና በዚህ መካከል አንድ ኤሌመንት ነው ማለት ነው አራት ኤሌመንት አለው ብለን ወስዳለን partial listing method እንግዲህ ሁለተኛው ላይ ያየነው complete listing method or roster listing method ነበር አሁን በሶስተኛ ደረጃ ደግሞ partial listing method in many occasions yes the number of elements of a set may be too large to list them all ስለዚህ ሁሉንም ለመጥቀስ በጣም ብዙ ስለሚሆኑብን ከነዛ ውስጥ የምንጠቅሰው ነው ጥቂቱን ነው partially በከፊል እንጠቅሳለን ማለት ነው and in other occasions በሌላ occasions they are not be an end to the list end አይደሉም መጨረሻቸው አይደሉም ምንድናቸው ግን ያው ለመግለጽ ያህል ነው in such cases we look for a common property of the element describe the set by partially listing the elements more precisely its common property is simple that it can be easily be identified from a list of first few elements for example the set of all counting numbers natural number ከአንድ የሚጀምር መቁጠሪያ ቁጥር ስለዚህ ቁጥር ሲጀመር አያልቅም yes ስለማያልቅ የሆነ ብንጠራ ብንዘረዝር ጊዜም አቅም ጉልበቱም ስለማይኖር ቦታውም ስለማይኖር ልንጠቅስ የምንችለው የመጀመሪያዎቹን ጥቂት ሜምበሮችን ነው ማለት ነው 1 2 3 4 ከዛ ዶት አድርገን እዚህ ጋር የተውናቸዋል አሉ ብዙ ናቸው ማለት ነው the set of non positive integers negative integers አሁን መጥቀስ አንችልም yes የሆነ ቫልዩ እንተዋለን the set of multiple of 5 የአምስት ተባጆች ይሄም በጣም ብዙ ናቸው ሁሉንም መጥቀስ አንችልም the set of all integers ለዛን ከመቶ የሚያንሱ ኢንቲጀሮች ናቸው የተባለው አሁን ናቹራል ነምበር ቢሆን ወይ ካውንቲንግ ነምበር ቢሆን ልንቆጥር እንችል ነበር ልንዘረዝር እንችል ነበር ግን ኢንቲጀር ስላል ኔጌቲቭም ስለሚያካትት ቫልዩን ለማግኘት በጣም ብዙ ስለሚያስገደን ስለማናገኘው ይሄን የምንጠቅሰው እንደነዚህ አይነት ሁኔታዎች ሲፈጠሩ ሴቱን ሊስት የምናደርገው ዲስክራይብ የምናደርገው by partially listing method ይሆናል ማለት ነው for set builder method when all the elements satisfy a common property p we express the situation as an open proposition yes the angle እንደምናየው when all the elements satisfy a common property p ስለዚህ ሁሉም ኤሌመንቶች satisfy የሚያደርጉት የሆነ ፕሮፐርቲ አለ p የተባለ yes
we express the situation as an open proposition የምንለው proposition ነው ምን አለው አንድ ወይም ከአንድ በላይ የሆነ variable አለው የማናውቀው value አለው and describe the set using a method called set builder method አስፈለው በዚህ አይነት መልኩ እንገልጸዋለን ማለት ነው yes የሆነ property p የተባለ property ያላቸው የጋራ property ያላቸው ስለዚህ p of x ን በምን as an open proposition describe እናደርጋለን ይህ መንገድ ነው set builder method የምንለው ስለዚህ እዚህ ጋር እንደምናየው ስናነበው a is equal to the set of the set of all x such that p of x is true here that the bar እዚህ ጋር ያለችው bar and ኮለመን አለ ወይም ደግሞ እቺ እዚህ ጋር የተጠቀመው ኮለመን የሁለቱ ልዩነት እነዚህ ናቸው such that ማለት ነው እዚህ ጋር የተጠቀመው such that ማለት ነው a is equal to the set of all x yes the set of all x እዚህ ጋር ያሉት x አለ የx ስብስቦች ናቸው ሁሉ x ስብስቦች ናቸው such that p of x ትሩ የሚያደርጉ እዚህ ጋርም ኮለመን ባርም ተጠቀም such that የሚል ሚኒንግ አለው ማለት ነው notice that the letter x is only what a placeholder and can be replaced throughout by other letters ስለዚህ x ስንል just ብዙ ጊዜ በማትስ x ስለሚቀለን ነው እንጂ ሌሎቹንም መጠቀም እንችላለን ያው ግዴታ አይደለም ማለት ነው እዚህ ጋር እንዳየ ነው t yes y the same sets አላቸው ማለት ነው for example እዚህ ጋር ማንበብ እንችላለን እዚህ የተገለጹት አሉ በሪቭ ስናረጋው a is equal to the set of all x yes the set of all x such that x is what a vowel in the English alphabet b is equal to the set of all t such that t is an even integer በዚህ አይነት መልኩ ልንገልጸው እንችላለን ማለት ነው exercise express each of the above by using either the complete or the partial listing method እዚህ ግለጽ የሚለው እዚህ ጋር ያሉትን በፓርሻል ወይም ኮምፕሊት በሆነ ሊስቲንግ ግለጽ ነው እዚህ ጋር ቫውሎችን እናውቃቸዋለን a e i ነው for example እዚህ ጋር a i o u ከዛ ምን አለች ማለት ነው እዚህ ጋር e እነዚህ በኮምፕሊት ሊስቲንግ መጥቀስ እንችላለን ማለት ነው k t is an even integer nothing 2 4 6 8 integer ስለሆነ ከስንት ይጀምራል ማለት ነው ኔጌቲቭ ለምሳሌ 4 ኔጌቲቭ 2 yes 2 እያልን እንቀጥላለን ማለት ነው ወደፊትም ምን የምንለው ቫልዩ አይደለም የምናውቀው ቫልዩ አይደለም ይሄ ኮምፕሊት ነው ይሄኛው የa partial ነው የb complete n is a natural number and 2n minus 50 is negative እነዚህን የሚያመጡልን for example 2n minus 50 ኔጌቲቭ የሚመጣው ስንት ቫልዩ ስንጠቀም ነው ከ6 ያነሱ ቁጥሮችን ከተጠቀምና ይሄ ቫልዩ በሙሉ ኔጌቲቭ ይመጣው which means ያ ማለት ደግሞ በጣም ኦኬ ናቹራል ነምበር ነው ናቹራል ነምበር የምናቃቸው ቫልዩዎች ናቸው for example ኦኬ እሺ 7 አንድን መጠቀም እንችላለን ኔጌቲቭ 1 2 3 4 5 6 7 7ን ስንጠቀም 14 ይመጣል ኔጌቲቭ 1 6 ስንጠቀም 12 ኔጌቲቭ 3 8ን ብንጠቀም ግን የሚሰጠን ቫልዩ ስንት ነው 1 ነው 1 ደግሞ ፖዚቲቭ ነው የሚሆነው እነዚህን በፓርሻል ሊስቲንግ ሜትድ መጥቀስ እንችላለን ማለት ነው x² - 6 = 0 የሚያወጡልን ቫልዩዎች እንደምናውቀው ከኳድራቲክ ነው የኳድራቲክ ደግሞ ሶልቭ የምናደርግበት መንገድ አለን ይሄን መስራት እንችላለን x is an integer x and x - 1 less than 0 implies x² - 4 greater than 0 ይሄንን በዛው መልኩ በእነዚህ ላይ ባየናቸው መሰረት ልንሰራቸው
እንችላለን ማለት ነው okay the set which has no element ምንም አይነት ኤሌመንት የሌለው ሴት empty or null set እንለዋለን ዲኖት እናደርግም በዚህ አይነት መልኩ ነው ዲኖት የምናደርገው ማለት ነው subset set b is said to be a subset of set a ከሆነ denoted by b is a subset of which means c እና እታች ሰረዝ ነገር የሰረዝ ምልክት ያለባት ከሆነ subset ማለት ነው subset ስንል ደግሞ ሁሉም ሜምበሮቹ ደግሞ የያዘ ነው እንደማለት ነው for example b is a subset of a ማለት ሁሉም b ላይ ያሉ ኤሌመንቶች በሙሉ ምን ላይ አሉ a ውስጥ አሉ ማለት ነው okay ስለዚህ እዚህ ጋር for all x x is an element of b implies x is an element of a ያ ማለት እያንዳንዱ value of x ምን ላይ ያሉት b ያሉት ማን ላይ ያሉ a ውስጥ አሉ ማለት ነው it follows from the definition that set b is not a subset of a at least one element of b is not an element of a ስለዚህ b የያዘው ኤሌመንት አንድ ኤሌመንት እንኳን ከa value which የሆነ a ያለያዘው value ከያዘ ያ value ምን አይደለም subset አይደለም ማለት ነው ስንገልጽም በዚህ አይነት መልኩ እንገልጻለን ምን there exists what an x which is x is an element የሆነ element of b but it's not an element of a የሆነ value አለ ብለን ይሄን value false ማድረግ እንችላለን ማለት ነው subset ስንል ነው እዚህ ጋር የተቀመጡ ኤግዛምፕሎች አሉ እነሱን በደንብ ያቸው እኛ ኤግዛምፕል ስለምንሰራ በኤግዛምፕል ወደም እናያቸዋለን ማለት ነው set a and b are said to be equal ሴቶች ናቸው ከተባለ if they contain exactly the same elements in this we write set equals set b equal እና equivalent እዚህ ጋር ሴት ላይ በደንብ ሊታዩ የሚገቡ ነገሮች ናቸው equal ካልነ ሴት a ውስጥ ያሉት እያንዳንዱ ቫልዩዎች ሴት b ውስጥ የሚኖሩ ከሆኑ ነው equal ካልነ የአይደንቲቲ ልዩነትም መኖር የለበትም ማለት ነው ኦኬ የመጀመሪያው ስብስብ ውስጥ 1 2 3 አሉ ካልነ የሁለተኛው ስብስብ ውስጥም 1 2 3 ምን ሊኖሩ ይገባል ማለት ነው እነዚህ ሶስቱ ካሉ ዛሬ ኢኳል ናቸው በምን ኢኳል ናቸው በብዛት እኩል ናቸው በአይነትም እኩል ናቸው ማለት ነው so they are equivalent for all x is an element of b by implies x is an element of a እዚህ ሁሉም ቫልዩዎች አሉ ማለት ነው for example the set 1 2 3 2 1 3 1 3 2 እኩል ናቸው ብዛታቸው 3 ናቸው ሶስቱ ደግሞ ተመሳሳይ የሆነ አይደንቲቲ ያላቸው ማለት ነው x such that x is a counting number መቁጠሪያ ቁጥር ነው yes x is a positive integer ከአንድ ጀምሮ ወደ ላይ ያሉ ቁጥሮች ናቸው ሁለቱም ምንድናቸው ሴታቸው ኢኳል ሴት ናቸው ማለት ነው ተመሳሳይ ስለሆኑ ኦኬ እሺ definition 1.13 set a is said to be a proper subset of set b መጀመሪያው subset ነበር አሁን ላይ ደግሞ proper subset of set b if every element of a is also an element of b ናቸው but at least b has at least one element that is not in a in this case you write in value ታች ሰረዝ ካለው subset ነበር ያልነው ምንም አይነት እንደ c ብቻ ሆኖ ግን ሰረዝ ከሌለው ታች ላይ ይህ ዲኖት ሲደረግ ምን ይባላል ማለት ነው proper subset ስንል a is a proper subset of b ካልነ እያንዳንዱ የa ኤሌመንቶች b ላይ አሉ ግን የe ኤሌመንቶች በሙሉ a ላይ የሉም ያ ማለት ቢያንስ at least በትንሹ አንድ የb ኤሌመንት a ውስጥ አይገኝም ማለት ነው for example እዚህ ጋር ፎርም ብንጨምር እዚህ ጋር ፎርም ብንጨምር 1 to 3 የa ቫልዩዎች ይሄ a ነው ይሄ b ነው ብለን ለዚህ ፎር የa ቫልዩዎች በሙሉ b ውስጥ ይገኛሉ የb ከb ቫልዩዎች ግን አራት a ውስጥ አትገኝም ያ ማለት a is a proper subset of b ብለን እንገልጻለን ማለት ነው እዚህ ጋር ስንገልጽ by implies for all x is an element of a implies x is an element of b and a
is not equal with b ስለዚህ a እና b equal አይደሉም ማለት የሆነ ቫልዩ ዲፈረንሺየት ያደርጋቸዋል ይለያቸዋል ማለት ነው ሲንገልስ በዚህ ይሄ ሰብሴት ነው ትኛዋን እንጠቀማለን ማለት ነው okay let's a be a set the power set of a power set denoted by p of a አርገን የምጽፈው is the set whose elements are all subsets of a ማለት ነው power set of a ካልነ ሁሉም ኤሌመንቶች የሰብሴት ኦፍ a ናቸው ለማለት ነው እዚህ ጋር የምንጠቀመው ማለት ነው እዚህ ጋር የሰጠች ኤግዛምፕል አለ let a x y z as noted before እዚህ ጋር እንደተገለጸው a አንድ ሴት ለራሱ ሰብሴት ነው ከዛም ተጨማሪ ኢምፕቲ ሴት ለማንኛውም ሴት ምንድነው ሰብሴት ነው moreover x y እዚህ ጋር ለ y z xy xz yz are also subsets of a ናቸው ማለት ነው በስ እነዚህን ነው ፓወር ሴት የምንላቸው ፓወር ሴት የምንለው ሁሉም ኤሌመንቶች ናቸው ምን የሆኑ ሁሉም ሰብሴት ኦፍ a ናቸው ማለት ነው እዚህ ይህ ቫልዩ ሰብሴት ኦፍ a ነው ሰብሴት ኦፍ a ሁሉንም ሰብሴት እናገኛቸዋለን ይህ ፓወር ሴት ይባላል ማለት ነው frequently it is necessary to limit the topic of discussion to elements of a certain fixed set and regard all sets under consideration as a subset of this fixed set we call this set universal set or the universe denoted by u ከዚህ ኳንቲፋየር ላይ እንዳየነው ዩኒቨርሳል ሴት ነው የምንላቸው እዚህ ጋር አጠቃላይ ሴቶችን ለመግለጽ ማለት ነው እነዚህ ሜን ኮንሰርኖች ናቸው እዚህ ጋር የተቀመጠ ኤግዛም ኤክሰርሳይዝ አለ ይሄን ኤክሰርሳይዝ የምሰራላችሁ ይሆናል በቀጣይ ቪዲዮ ይሄን ሰርቼ እለቅላችኋለሁ ማለት ነው ከዛም በመቀጠል የምናየው ሴት ኦፕሬሽንስ ኢን venn diagram ነው ሴትን እንዴት ነው በሰርክሎች በተለያዩ ሰርክሎች የምንገልጸው ኢንተርሴክት ዩኒየን የሚሉትን ሌሎች ኮንሴፕቶችን ከዚህ በኋላ የምናይ ይሆናል ማለት ነው በቀጣይ ቪዲዮ ለዛሬ የነበረን ይህን ይመስል ነበር እስከመጨረሻው ስለተከታተላችሁኝ በጣም አድርጌ የማመሰግነው ከወደዳችሁት ቪዲዮውን ላይክ ሼር ማድረጋችሁን አትርሱ እንዲሁም ሰብስክራይብ በማድረግ ቤተሰብ ሁኑ የተመቻችሁ ነገር ካለ እንዲሁም ደግሞ ቢስተካከል ይሄ ቢቀነስ ይሄ ይጨመር የምትሉት ካለ እንዲሁ በኮሜንት መስጫ ሳጥኑ ላይ እንድታስቀምጡልን በአክብሮት እጠይቃለሁኝ እስከዚህ ስለተከታተላችሁኝ በጣም አድርጌ አመሰግናለሁኝ መልካም ቆይታ